ሰላም ሰላም ቤተሰቦቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ በቴሌኮም ዘርፍ ፈቃድ የተሰጠውና አዲስ አበባን ጨምሮ በተለያዩ አካባቢዎች ስራ ስለጀመረው ሳፋሪኮም እንመለከታለን። ለኢትዮጵያ ምን ይዞ መጣ የሚለውንም ምላሽ እንሰጣለን። እስከ መጨረሻውም አብራችሁን በመቆየት መረጃው እንድታገኙ እንጠይቃለን። በኢትዮጵያ በሚገኙ 10 ከተሞች የደንበኞች የኔትወርክ ሙከራውን በተሳካ ሁኔታ ካካሄደ በኋላ ሳፋሪኮም ኢትዮጵያ በዛሬው ዕለት በአዲስ አበባ አገልግሎት መስጠት የጀመረ ሲሆን አገራዊ አገልግሎት ማስጀመሪያ ዝግጅቱንም በዛሬው ዕለት አካሂዷል። የአዲስ አበባ ደንበኞች የ4G ዳታ፣ የድምፅ ጥሪና የጽሁፍ መልእክት አገልግሎቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ ይችላሉ ተብሏል። ተመጣጣኝ ዋጋ ያላቸውን የስልክ ቀፎዎችንም መግዛት ይችላሉ። ሲም ካርዶን ለማግኘትም በተለያዩ ቦታዎች በሚገኙ ሱቆች ሄደው ማግኘት እንደሚችሉ ሳፋሪኮም አስታውቋል። የሳፋሪኮም ኔትወርክ በአሁኑ ጊዜ በድሬዳዋ፣ ሐረር፣ ሐረማያ፣ አዳማ፣ ባህር ዳር፣ ቢሾፍቱ፣ ሞጆ፣ ደብረ ብርሃን፣ አወዳይ፣ ጎንደር እና አዲስ አበባ የሚገኝ ሲሆን አገራዊ ኔትወርክ ማስጀመሪያው ቀጥሎ እስከ ሚያዝያ 2015 ዓ.ም ድረስ ተጨማሪ 14 ከተሞችን የሚያዳረስ መሆኑንም አስታውቋል። ከአንድ ዓመት በፊት የቴሌኮም ዘርፉን ለውጭ ተቋማት ለመጀመሪያ ጊዜ ክፍት ያደረገችው ኢትዮጵያ የበርካታ ተቋማት ስብስብ ለሆነው ኩባንያ የቴሌኮም አገልግሎት ፈቃድ መስጠቷን አስታውቃለች። በዚህ መሰረት ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለውና የ6 ኩባንያዎች ጥምረት የሆነው ተቋም አገሪቱ ለጨረታ አቅርባቸው ከነበሩ 2 የቴሌኮም ፈቃዶች ውስጥ አንዱን በማሸነፍ በዘርፉ እንዲሰማራ መመረጡን የገንዘብ ሚኒስቴርና የኮሚኒኬሽን ባለስልጣን ይፋ አድርገው ነበር። የኬንያው ሳፋሪኮም፣ የዩናይትድ ኪንግደም ቮዳፎን እና ሲዲሲ ግሩፕ፣ የደቡብ አፍሪካ ቮዳኮም፣ የጃፓኑ ሲሞቶም እንዲሁም ዲኤፍሲ ናቸው። በአገሪቱ በኢትዮ ቴሌኮም ከ120 ዓመታት በላይ በብቸኝነት ተይዞ ወደነበረው ዘርፍ ለመግባት ፈቃድ ያገኙት በወቅቱ ጠቅላይ ሚኒስትር አብይ አህመድ የተሰጠውን ፈቃድ ታሪካዊ ውሳኔ ብለውታል። ጠቅላይ ሚኒስትሩ የተመረጠው ተቋም ከፍተኛ የፈቃድ ክፍያና አስተማማኝ የመዋለ ንዋይ ፍሰት እቅድ እንዳቀረበ ጠቅሰው ይህም እስከዛሬ በኢትዮጵያ ከተደረጉት የውጭ ቀጥተኛ የመዋለ ንዋይ ፍሰቶች ብልጫ እንዳለው በማህበራዊ ሚዲያቸው ላይ ገልጸው ነበር። ኢትዮጵያ ከ3 ዓመት በፊት የቴሌኮም ዘርፉን ለውጭ ባለሀብቶች ክፍት እንደምታደርግ ካሳወቀች በኋላ 2 ፈቃዶችን ለዘርፉ ተሳታፊዎች በጨረታ አቅርባ ነበር። የኢትዮጵያ ቴሌኮሙኒኬሽን ባለስልጣን በአገሪቱ የቴሌኮም ዘርፍ ውስጥ ለመሰማራት ፍላጎቱ ላላቸው ኩባንያዎች ይፋዊ ጨረታ ጥሪ አቅርበው ሚያዝያ 16 2013 ዓ.ም 2 ተቋማት በጨረታው ተሳታፊ መሆናቸውን ማሳወቁ ይታወሳል። በዚህ መሰረት የተለያዩ ኩባንያዎች ጥምረት የሆነው ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለው ተቋም ከፍተኛውን 850 ሚሊዮን ዶላር በማቅረብ በጨረታው ተመራጭ ሲሆን ሁለተኛው ፈቃድ ግን ሳይሰጥ ቀርቷል። ጨረታው ከወጣ በኋላ በርካታ የቴሌኮም ኩባንያዎች በኢትዮጵያ የቴሌኮም ዘርፍ ውስጥ ለመሳተፍ ፍላጎት እንዳላቸው የገለጹ ቢሆንም የፈረንሳዩ ኦሬንጅ እንዲሁም የዩናይትድ አረብ ኤምሬትስ ኢቲሳላትን ጨምሮ ሌሎችም በጨረታው ላይ ሳይሳተፉ መቅረታቸው ታውቋል። ሁለተኛ ተጫራች የነበሩት የደቡብ አፍሪካው ኤምቲኤን እና አጋሩ የቻይና መንግስት ኢንቨስትመንት አካል የሆነው ሲልክ ሮድ ፈንድ 600 ሚሊዮን ዶላር ለጨረታው ያቀረቡ ቢሆንም ሳይመረጡ ቀርተዋል። በዚህም ሳቢያ ሁለተኛው የቴሌኮም ዘርፍ አዲስ ፈቃድ ሳይሰጥ ቢቀርም በቀጣይ አስፈላጊ ቅድመ ዝግጅት ተደርጎ ለጨረታ እንደሚቀርብ መንግስት አስታውቋል። በአፍሪካ ከፍተኛ ቁጥር ያለው ሕዝብ ካላቸው ቀዳሚ ሀገራት መካከል የምትመደበው ኢትዮጵያ የቴሌኮም ዘርፍ በአንድ አገልግሎት ሰጪ ያለ ተፎካካሪ በብቸኝነት ተይዞ በመቆየቱ ተጠቃሚዎች በዋጋም ሆነ በአገልግሎት ጥራት አማራጭ ሳይኖራቸው ቆይቷል። የምጣኔ ሀብት ባለሙያው አቶ ዘመዴነ ንጋቱ እንደተናገሩት የቴሌኮም ዘርፉ ለውድድር ክፍት መሆኑ ጥራት ያለው አገልግሎት በርካሽ ዋጋ ከማስገኘቱ ባሻገር ለስራ ፈጠራና ለውድድር በር ይከፍታል ይላሉ። የጨረታ ውጤት ይፋ በተደረገበት ወቅት የአገሪቱ የገንዘብ ሚኒስቴር አቶ አህመድ ሼዴ እንዳሉት ውሳኔው አገሪቱ በምታካሂደው የምጣኔ ሀብታዊ ለውጥ ሂደት ውስጥ ወሳኝ እርምጃ መሆኑን ጠቅሰው ይህም ሁሉም ኢትዮጵያዊ ጥራት ያለው አገልግሎት በተመጣጣኝ ዋጋ እንዲያገኝ ያስችለዋል ብለዋል። በዘርፉ የረዥም ጊዜ ልምድ ያላቸው የተለያዩ ታዋቂ የቴሌኮም ኩባንያዎች ስብስብ የሆነው ግሎባል ፓርትነርሺፕ ፎር ኢትዮጵያ በተለያዩ የዓለም ክፍሎች ውስጥ ከ750 ሚሊዮን በላይ ተጠቃሚዎች እንዳሉት ይነገራል። የኩባንያዎቹ ዘርፈ ብዙ ልምድ በኢትዮጵያ የቴሌኮም ዘርፍ ውስጥ ጉልህ ለውጥ ለማምጣት እንደሚያስችላቸው የሚጠበቅ ሲሆን የኢትዮጵያ ቴሌኮሙኒኬሽን እንዳለው ደግሞ የተሰጠው ፈቃድ ሚሊዮኖች ጥራት ያለው አስተማማኝ አገልግሎት እንዲያገኙ በማስቻል
በአገሪቱ የቴሌኮም ዘርፍ አዲስ ምዕራፍ ይከፍታል ብሏል። በኢትዮጵያ እንዲሰራ ፍቃድ ያገኘው አዲሱ የቴሌኮም ተቋም ከ110 ሚሊዮን በላይ ህዝብ ባላት ሀገር ውስጥ ሰፊ የገበያ እድል ያለው ሲሆን ዘመኑ ያፈራቸውን የቴሌኮም ቴክኖሎጂዎችን በመጠቀም የተለያዩ አገልግሎቶችን ያቀርባል። ሳፋሪኮም የ4G እና የ5G የኢንተርኔት አገልግሎቶችን ያቀርባል። በተጨማሪም ሳተላይት በመጠቀም ከሁለት ዓመት በኋላ በመላው ሀገሪቱ የ4G ኢንተርኔት ሽፋን እንዲያገኝ ያደርጋል ተብሏል። በኢትዮጵያ ውስጥ የቴሌኮም አገልግሎት ለመስጠት የመጀመሪያውን ፍቃድ ያገኘው የውጭ ተቋም በርካታ ጥቅሞችን ለሀገሪቱና ለህዝቧ ያስገኛል ተብሎ ይጠበቃል። በተለይም በየጊዜ እያደገ ከመጣው የስራ ፈላጊ ወጣት ቁጥር አንጻር አስተዋጽኦ እንደሚኖረው የተነገረ ሲሆን ከፍተኛ መጠን ያለው የስራ እድልን ይፈጥራል ተብሏል። ተቋሙ በሚቀጥሉት 10 ዓመታት ውስጥ እስከ 1.5 ሚሊዮን የሚደርሱ አዳዲስ የስራ እድሎችን የሚፈጥር ሲሆን 8.5 ቢሊዮን ዶላር የሚደርስ መዋለ ንዋይ ወደ ሀገሪቱ ያስገባል። በውጭ ኩባንያዎች ከሚያዙት ሁለቱ የቴሌኮም ፍቃዶች በተጨማሪ ዋነኛው የሀገሪቱ አገልግሎት ሰጪ ኢትዮ ቴሌኮምም በሩን ለባለሀብቶች ይከፍታል። በዚህም በመንግስት ብቸኛ ባለቤትነት ስር የቆየው ተቋሙ በቅርቡ 40 በመቶ ድርሻውን ለውጭ ባለሀብቶች፣ 5 በመቶውን ደግሞ ለኢትዮጵያውያንና 55 በመቶውን መንግስት እንደሚይዘው ይጠበቃል። ኢትዮጵያ ያላት የህዝብ ብዛት ለቴሌኮም ዘርፍ ኩባንያዎች አጓጊ ገበያ እንደሆነ ሲነገር ቆይቷል። በዚህም ኢትዮጵያ በቴሌኮም ዘርፍ ለሚሳተፉ ኩባንያዎች ሁለት ፍቃዶችን ከማዘጋጀቷ በተጨማሪ በመንግስት ቁጥጥር ስር የሚገኘውን የኢትዮ ቴሌኮም የተወሰነ ድርሻ ለመሸጥ ማቀዷንም አስታውቃለች። ኢትዮጵያ የቴሌኮም ዘርፉን ለውጭ ተቋማት ክፍት እንደምታደርግ ያስታወቀችው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተወሰዱ የለውጥ እርምጃዎች ነው። በዚህ መሰረት ሳፋሪኮም ወደ ሀገሪቱ ሲገባ ከሚያመጣው የውጭ ምንዛሬ የስራ እድል በተጨማሪ አዳዲስ ቴክኖሎጂዎችንም ያስተዋውቃል ተብሎ ይጠበቃል። ለመሆኑ የስድስት ኩባንያዎች የጋራ ጥምረት የሆነው ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለው ተቋም በውስጡ የያዛቸው ኩባንያዎች እነማን ናቸው? ሳፋሪኮም። ዋና መስሪያ ቤቱ ናይሮቢ የሚገኘው ሳፋሪኮም የኬንያ የቴሌኮም ድርጅት ሲሆን ኬንያ ውስጥ ትልቁ የቴሌኮም አገልግሎት አቅራቢና በምስራቅና በመካከለኛው አፍሪካ ትርፋማ ከሆኑ ድርጅቶች አንዱ ነው። ቮዳኮም። በአፍሪካ ውስጥ ሰፊ የቴሌኮም አገልግሎት ከሚሰጡ ኩባንያዎች መካከል ቮዳኮም ይጠቀሳል። የኢንተርኔት፣ የተንቀሳቃሽ ስልክ ጥሪ እንዲሁም ከገንዘብ ዝውውር ጋር የተያያዙ ዘርፎችም አሉት። ቮዳፎን። የብሪታንያው ቮዳፎን አገልግሎት የሚሰጠው በአውሮፓ፣ በእስያና በአፍሪካ ሲሆን በ21 ሀገራት ውስጥ ኔትወርክ ዘርግቷል። ኤምቴን ግሩፕ። ኤምቴን ግሩፕ መቀመጫውን ደቡብ አፍሪካ ያደረገ የቴሌኮም ተቋም ነው። በተለያዩ የአፍሪካ፣ የአውሮፓ እንዲሁም የመካከለኛው ምስራቅ ሀገራት አገልግሎት ይሰጣል። ሲሙቲሞ ኮርፖሬሽን። ሲሙቲሞ ኮርፖሬሽን የጃፓን ተቋም ሲሆን ቴሌኮምን ጨምሮ በተለያዩ ዘርፎች የተሰማራ ነው። በብረት ምርት፣ በትራንስፖርት ምህንድስና፣ በማዕድን፣ በሪል ስቴት እና በሌሎች ዘርፎችም ለረዥም ዓመታት ሰርቷል። ሲዲሲ ግሩፕ። የብሪታንያው ሲዲሲ ግሩፕ እንደ አውሮፓውያኑ በ1948 ከተመሰረተ ወዲህ ላለፉት 70 ዓመታት በፋይናንስ ዘርፍ ሲሰራ ቆይቷል። በተመሰረተበት የመጀመሪያዎቹ ዓመታት በዛምቢያ የሲሚንቶ ዘርፍ፣ በቦትስዋና የከብት እርባታ ዘርፍና በሌሎችም የአፍሪካና የእስያ ሀገሮች ውስጥ ሰርቷል። እንግዲህ ከዛሬው መረጃችን ማወቅ የሚቻለው ሳፋሪኮም ዛሬ አዲስ አበባን ጨምሮ በተለያዩ ሀገራት ኔትወርክ ዝርጋታውን ጨርሶ አገልግሎት መስጠት ጀምሯል። በዚህ መሰረትም አዳዲስ የቴክኖሎጂ ውጤቶችን ከማስተዋወቅ ባለፈ ለብዙ ሰዎች የስራ እድል ይፈጥራል። ከፍተኛ የሆነ ኢንቨስትመንት ይዞ በመምጣቱም ለሀገሪቱ ትልቅ እገዛ ያደርጋል ተብሎ ይጠበቃል። ለዛሬ ሳፋሪኮም ለኢትዮጵያ ምን ይዞ ይመጣል በሚል ያቀረብንላችሁ መረጃ ይህንን ይመስላል። ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን ሰብስክራይብ አድርጉ። ቸርን ሰንብት።